ቪዲዮአችንን ከሆሪዞንታል ወደ ቨርቲካል እንደምንቀይረው ሁሉም የሶሻል ሚዲያ ቪዲዮ ሳይዛቸው በጣም የተለያየ ነው። የኢንስታግራም፣ የፌስቡክ፣ የቲክቶክ እና የዩቲዩብ ሁሉም ሶሻል ሚዲያ ቪዲዮ ሳይዛቸው በጣም የተለያየ ነው። ስለዚህ ከዚህ ወደዚህ እንዴት እንደምትቀይሩ አሳያቸዋለሁ። መጀመሪያ ካፕካት ውስጥ እንገባለን። ከዛ ኒው ፕሮጀክት ብለን ፕሮጀክታችንን እናስገባለን። ከዛ እንደዚህ ከመጣለን በኋላ ወደ ቲክቶክ ሳይዝ ለመቀየር ከፈለግን እዚህ ጋር ሬሾ እንጥላለች። በዚህ ጋር ጥግ በኩል ሬሾ አንድ ለአሱ አንድ እንካታለን። እዚህ ጋር እንደምታዩት ለቲክቶክ 9:16 ነው፣ ለኢንስታግራም 1:1 ሬሾ ነው። ለሁሉም ሶሻል ሚዲያ አይነቶች እዚህ ጋር ይደረደርላችኋል ማለት ነው። ስለዚህ እኛ ወደ ቲክቶክ መቀየር ስለፈለግን ቲክቶክ የምትለውን እዚህ ጋር 9:16 የምትለውን እንመርጣለን። እንደዚህ ይመጣላችኋል። ከዛ ሁለት ፊንገራችሁን በመጠቀም እንደዚህ ድራግ አድርጋችሁ ማምጣት ነው ማለት ነው። በጣም ኢዚ ነው። እንደዚህ ካደረጋችሁ በኋላ በፊንገራችሁ እንደዚህ እንደምትፈልጉት አድርጋችሁ አጀስት ማድረግ ትችላላችሁ ማለት ነው። እንደምታዩት እንደዚህ ማድረግ ትችላላችሁ ማለት ነው። ይህ ማለት ወደ ቲክቶክ ሳይዝ ቀየር ነው ማለት ነው። አሁን ደግሞ ባክግራውንድ እንዴት አድርገን ብለር እንደምናደርግ አሳያችኋለሁ። ያስገባችሁትን ቪዲዮ ኮፒ ታደርጉታላችሁ። ወደዚህ ጋር ስክሮል ስታደርጉ ታገኙታላችሁ። ኮፒ ምትለዋን አንዴ ስንጫን ኮፒ ያደርግልና፣ ስለዚህ ይህን ኮፒ ያደረግነውን ባክግራውንዱን ሪሙቭ እናደርጋለን ማለት ነው። እሱ እንዴት ነው የምታደርጉት? እዚህ ጋር ስላይድ ስታደርጉ ከታውት ምትል ኦፕሽን አለች፣ እሷን አንዴ እንነካታለን። እዚህ ጋር እንደምታዩት ሪሙቭ ባክግራውንድ ይለኛል። እሱን አንዴ ስነካው ባክግራውንዱን እንደምታዩት ሪሙቭ ያደርግልኛል ማለት ነው። ሪሙቭ የምታደርጉት ኮፒ ያደረጋችሁትን ነው። እዚህ ጋር መጠንቀቅ አለባችሁ። ይህን ሪሙቭ ካደረግን በኋላ አሁን ደግሞ ኢፌክት እንጨምራለን፣ ብለር ኢፌክት እንጨምራለን ማለት ነው። ብለር ኢፌክት ስጨምሩ ምንም አይነት ሴሌክት እንደዚህ ሴሌክት ማድረግ አይጠብቅባችሁ። ዝም ብላችሁ ትሄዱና ኢፌክት የምትላለች እሷን አንዴ ስትነኩ፣ እዚህ ጋር ቪዲዮ ኢፌክት፣ ቦዲ ኢፌክት እና ፎቶ ኢፌክት የምትላለች እናንተ የምትመርጡት ቪዲዮ ኢፌክት የሚለውን ነው። እሷን አንዴ ከመረጥን በኋላ እዚህ ጋር ዳታ ማብራታችሁ እንዳትረሱ፣ ዳታ ይፈልጋል ወይም ደግሞ ዋይፋይ ማለት ነው። እዚህ ጋር እንደዚህ ከከፈተ በኋላ ወደዚህ ስላይድ ስታደርጉ እዚህ ጋር ሌንስ የምትላለች እሷን አንዴ ስትነኩ ዝርዝሮችን ያመጣላችኋል። ከነዚህ ውስጥ ብለር የምትለውን ትፈልጉና ወርታን ዝግ ስትሉ እዚህ ጋር ብለር የምትላለች እሷን አንዴ ስትነኩ እንደዚህ ያደርገዋል ማለት ነው። ስለዚህ ይህን አጀስት ማድረግ ትችላላችሁ። ብለሩ እንደዚህ ቀነስ ማድረግ ትችላለች፣ መጨመር ትችላላችሁ። አንድ 50 ወር 40 ምናምን ታደርጉት አሪፍ ነው። እንደዚህ ካደረጋችሁ በኋላ ራይት ታደርጋላችሁ። ከዛ በኋላ ይህንን ኢፌክት እስከ ቪዲዮ መጨረሻ እስከ ኦሪጂናሉ ቪዲዮ መጨረሻ እናደርገዋለን ማለት ነው። እስከ ኦሪጂናሉ ቪዲዮ መጨረሻ ድረስ እናደርገዋለን። ኮፒ ያደረግነው እንዳለ ነው፣ እሱን እናትነኩት። እዚህ ጋር እዚህ ድረስ ካደረገን በኋላ ከዛ ይህን ሪሙቭ ያደረግነውን ባክግራውንድ እሱን ኦቨርላይ ማድረግ ይጠበቅብናል። እሱን አንድ ሴሌክት ካደረግን በኋላ እንደዚህ ወደዚህ ስታደርጉ ኦቨርላይ የምትላለች እዚህ ጋር ንብታት፣ እሷን አንዴ ስትነኩ ኦቨርላይ ያደርግልናል። ከዛ ይህንን ጫን ብላችሁ ስትይዙ እና እንደዚህ ድራግ ስታደርጉት ወደዚህ ይመጣላችኋል፣ መጨረሻ ታደርጉታላችሁ። ስለዚህ አሁን ፕሌይ ስንለው ባክግራውንዱ እንደምታዩት ብላር ሆኖልናል ማለት ነው።